አሰላሙ አለይኩም ወራህመቱላሂ ወበረካቱ። ከዚህ ከሶስት ሳምንት በፊት የኤክሰለንስ ኢትዮጵያ ፕሮፖዛል አቅርባችሁ ማለትም የርዕስ መርጣችሁ በስላይድ ፓወርፖይንት አድርጋችሁ ያቀረባችሁት ርዕስ ለኦዲየንስ ወይም ለትሬኒ ወይም ደግሞ ለሰልጣኞች እንድታቀርቡ ባለው መሰረት ኦልሬዲ ፕሮፖዛል አቅርቤ ነበር ከዚህ በፊት። ስለዚህ የኔ መነሻ ወይም ደግሞ የጽሁፉ የትሬኒንጉ መነሻ የኢትዮጵያ ታክስና የሂሳብ መዝገብ አያያዝ እይታ በተመለከተ ነበር። ስለዚህ ዌልካም ኢትዮጵያን ታክሴሽን ኦቨርቪው ኦን ፋይናንሻል ስቴትመንት ትሬኒንግ ፌዝ ዋን ነው፣ ፓርት ዋን ነው ለማቅረብ የፈለግኩትኝ። መጀመሪያ ወደ ርዕሱ ዋናው ርዕስ ከመግባቴ በፊት ባክግራውንድ ኦፍ ኢንፎርሜሽን አባውት ትሬነር ማለትም አሰልጣኙ የትምህርት ደረጃ ያለውን የስራ ድርሻ ና ኳሊፊኬሽን ለመግለጽ ነው። እዚጋ ባክግራውንድ ኢንፎርሜሽን ሰብሚት ቱ ኤክሰለንስ ኢትዮጵያ ነው። ፕሪፔድ ባይ ቃሲም ወርቄ ዘበርጋ ወይም የኔ ስም ያው ቃሲም ወርቄ ዘበርጋ ነው። ኢሜይል ቃሲም ወርቄ 12 አት ጂሜል ዶት ኮም ነው። ጆብ ኦልሬዲ በቲም ኮኦርዲኔተር ረቨኒው አውቶሪቲ በገቢዎች ባለስልጣን የቡድን አስተባባሪ ነኝ። ኳሊፊኬሽን በቢዝነስ ማኔጅመንት ቢኤ የመጀመሪያ ዲግሪ በቢዝነስ ማኔጅመንት ከአክሱም ዩኒቨርሲቲ በከፍተኛ ማድረግ ሲሆን ሁለተኛ ዲግሪ በሚቢኤ ኢን ቢዝነስ አድሚኒስትሬሽን ነው ያገኘሁትኝ። ስለዚህ ዛሬ ማቀርብላችሁ በጣም በጣም ኢምፖርታንትን አስፈላጊ የሆነ ሰነድ ነው። ማለትም ታርጌት ግሩፕ የግብር ከፋዮች ሊሆን ይችላሉ፣ አዲስ በሶሻል ሳይንስ ተመራቂዎች ልትሆኑም ይችላላችሁ። እና በጣም ቁም ነገር ያዘለ በጣም ትምህርት እውቀት ከፍ የሚያደርግላችሁ ብዬ አስባለሁኝ። የመጀመሪያ ፓርት ዋን ነው ይሄ ማቀርብላችሁ፣ ቻፕተር ዋን የሚለው ነው። ስለዚህ ወደ ዋናው ርዕሴ ከመግባቴ በፊት በደንብ እንድታዳምጡኝ በትህትና ጠይቃለሁኝ። ስለዚህ የመጀመሪያ ታክሴሽን ኢትዮጵያ ማለትም ግብር እንዴት ነው የተጀመረው ኢትዮጵያ ውስጥ፣ ያው ታሪካዊ አመጣጡ ማለትም መነሻ መደረግ ያለበት እንዴት ነው የሚለው ነገር ለማንሳት ነው። እንደ መግቢያ ታክስ ምንድን ነው፣ ወደ ትርጉሙ ከመተንተናችን በፊት መነሻ ዲፋይን ከማድረጋችን በፊት መነሻ እንዲሆን ብዬ ያሰብኩት መግቢያ ታክስ ምንድን ነው፣ ለምንድን ነው ታክስ የሚያስፈልግ የሚለው። የታክስና ቀረጥ ስርዓት የህዝብና የመንግስት ግንኙነት ከሚገለጽባቸው አበይት መንገዶች መካከል አንዱ ሲሆን ስርዓቱም መንግስት በሰው ልጅ ኑሮ ውስጥ ገዢ ስርዓት ሆኖ የተገለጸበት ዘመን እንደተጀመረ ይነገራል። ይህም ማለት ትክክል አንድ ሀገር ኦልሬዲ ፖፑሌሽኑ እንደሚታወቀው አንድ ስቴት ሊባል የሚችለው እንደ ሀገረ መንግስት ሊባል የሚችለው አንድ ፖፑሌሽን ሊኖር ይገባል፣ ህዝቡ ማለት ነው። ሁለተኛ ቴሪቶሪ ቦርደሮች ሊኖሩ ይችላሉ። ሶስተኛ ደግሞ ሶቨርኒቲ ሉዓላዊነት ይኖረዋል። በአራተኛ ደረጃ ሶቨርኒቲ ፖፑሌሽን ወይም ህዝብ እና ሩል ኦፍ ሎ የሚገዛ ህገ መንግስት ሊኖሩ ይገባል ማለት ህገ መንግስት ሊኖር ይገባል ማለት። ስለዚህ እነዚህ ሁሉ ማኔጅ ለማድረግ እነዚህ ሁሉ ስርዓቶች ማኔጅ ለማድረግ ግድ በሰው ልጅ ኑሮ ውስጥ ገዢ ስርዓት ሆኖ በተገለጸበት ዘመን እንደተጀመረ ይነገራል ነው። ስለዚህ ምክንያቱም መንግስት ለሚያከናውናቸው ተግባራትም ሆነ ለሚያስተዳድረው ህብረተሰብ ለሚያቀርባቸው ኢኮኖሚያዊ ሆነ በማህበራዊ አገልግሎቶች አቅርቦቶች ቀጣይነት ያለው የገቢ ምንጭ ያስፈልገዋል። ስለዚህ እንደ መከላከያም በለው አገር ሚኒስትር ኦፍ ዲፌንስን በለው አገር መከላከያ ሚኒስትርን በለው ጤናንም በለው ውሃንም በለው እነዚህ ሁሉ ፐብሊክ ተደራሽ እንዲያደርግ የፐብሊክ ጉድስ የሚባል በተለምዶ እነዚህ ሁሉ ተደራሽ ለማድረግ ግድ መንግስት ገቢ ያስፈልገዋል ማለት ነው። ስለዚህ ጥያቄ አይኖረው ማለት ነው። የዚህ አስተማማኝ ገቢ ምንጭ ደግሞ በዋነኝነት የሚገኘው ከሰዎችና ድርጅቶች የሚሰበሰብ የግብር ወይም ታክስ ገቢ ነው ይላል። ስለዚህ ታክስ በጣም አስፈላጊ ነገር ነው ማለት ታክሲስ ኢምፖርታንት ነው። አሁን ሌላ ፓርት ላይ እናወራው ለሚያስል ታክሲስ ኢምፖርታንት ኮምፐልሰሪ ኢምፖዝድ ባይ ዘ ገቨርንመንት ነው። በጣም አስፈላጊ ወሳኝና ግዴታ የሆነ ነው። አንድ ሀገር ለማስተዳደር መንግስት ስርዓተ መንግስቱ ለማስተዳደር ወሳኝነት አለው ተብሎ ነው የሚታሰበው። ስለዚህ ስለሆነም የአንድ ሀገር የመንግስት ስርዓት ከግብርና ታክስ ስርዓት ተለይቶ ማየት የሚታሰብ አይሆንም ማለት ነው። ስለዚህ አንድ ሀገር አገረ መንግስት ለመኖሩ ለማስተዳደር ፖፑሌሽኑ ለማስተዳደር መሰረተ ልማት ለማሟላት መሰረታዊ የሆነው ነገር ታክስ ነው ማለት። ስለዚህ ስርዓት የአንድ ሀገር ስለሆነም የአንድ ሀገር የመንግስት ስርዓት ከግብር ታክስና ስርዓት ቀጣይ ለማየት የሚታሰብ አይሆንም ይላል።
ስለዚህ በጣም አስፈላጊ ነው። ስለዚህ important source of government ነው የታሳቢ መደረግ አለበት ቢያስባለው። ሌላ ወይ ግብር የታክስ ስርዓት ከገቢ ምንጭ በተጨማሪ በህብረተሰቡ ዘንድ የሀብት ክፍፍል ለማድረግ የሀገርን ኢኮኖሚ ልማት አቅጣጫ ለመምራት ኢንቨስትመንትን ለማነቃቃትና እድገትና ልማት ለማፋጠን የሚያገለግል የፊዚካል ፖሊሲ መሳሪያ ነው ይላል። አሁን እንዳልኳችሁ እነዚያው የሚሰበሰቡ ከግለሰቦችና ከድርጅቶች የሚሰበሰቡ ታክስ የሀገር ቀጣይነትን ለማስቀጠል ኢኮኖሚ ዴቨሎፕመንት የኢኮኖሚ እድገት ለማሳደግ ኢንቨስትመንትን ለማበረታታት because የታክስ ነጻ መብት ይሰጣል ኢንቨስትመንት ለማበረታታት። ለምሳሌ አን ፎሪን ዳይሬክት ኢንቨስትመንት የውጭ ሀገር ቀጥታ ተሳትፎ ሀገር ውስጥ እንዲኖር ከተፈለገ በታክስ ነው ሊሆን የሚችለው። አንድ ፎሪን ዳይሬክት ወይ ደግሞ ውጭ ሀገር ወደ ዶሜስቲክ ሀገር ለመግባት አንድ ሀገር ኢንትሪ ለማድረግ ሲፈልግ መጀመሪያ የታክስ ስርዓቱ ነው ሊያይ የሚችለው። ስለዚህ የታክስ ስርዓቱ ለዚህ የሚያመች መሆን ስላለበት ኢንቨስትመንት ለማነቃቃትም ያበረታታል ማለት። ስለዚህ እድገትና ልማት ለማፋጠን because ዴቨሎፕመንት አስፈላጊ ነው። ፖፑሌሽን ይኖራል ጀነሬሽን ጀነሬሽን ይተካል። ስለዚህ በእነዚህ ነገሮችን ለማሳደግ መሰረተ ልማት ለማሟላት ታክስ አስፈላጊ ነው። ስለዚህ ማንኛውም ገቢ የሚያገኝ ሰው በገቢ ግብራዎች እንግዲህ የኢትዮጵያ ገቢ ግብራዎች 979/2008 በታክስ አስተዳደራዎች መሰረት ግብር የሚከፈል ግዴታ አለበት። ግብር የሚከፈል ግዴታ አለበት እንዳልኳችሁም ህገ መንግስት ያስፈልጋል። ከህገ መንግስት ወጥላ አዋጆች ነው ወይም ደግሞ ፕሮክላሜሽን ምን ነው ማለት ነው። ስለዚህ ህግ ተወካዮች ምክር ቤት እንደሚታወቀው እኛ ፌደራል ስርዓት የምንከተል ስለሆነ የህግ ተወካዮች ምክር ቤት ህገ መንግስት ያወጣል ማለትም ሎ ሜከር ስለሆነ የአራቱ የመንግስት አካል ከመላቸው አንዱ ሌጅስሌቲቭ ምን ነው አለ ጁዲሻሪ ምን ነው አለ ኤንድ ኤክስኪዩቲቭ ቦዲ ምን ነው አለ። ስለዚህ ሎ ሜከር ምን ነው ተወካዮች ምክር ቤት የምንለው በገቢ ግብራዎች መሰረት ደንግጎ ምን ያርጋ ማንኛው ገቢ የሚያገኝ ሰው በገቢ ግብራዎችና በታክስ አስተዳደራዎች መሰረት የግብር የመክፈል ግዴታ አለበት ነው። ስለዚህ የኢትዮጵያ ታክስ ሲስተም በዚህ ማኔጅ ያርጋ በገቢ ግብራዎችና በገቢ አስተዳደራዎች ውስጥ ይካተታል ማለት። ስለዚህ እዚህ ላይም በጣም አትኩረን ማየት ያለብን አንድ ሀገር አለ ታክስ መኖር እንደማይችል እዚህ ጋር ማየት አለብን። ሌላ የግብር ከፋይ ማን ነው ይባል? ግብር ከፋይ ማለት የገቢ ግብር የመክፈል ግዴታ የጣለበት ሰው ማለት ነው። ስለዚህ ማንኛውም ሰው ግብር ከፋይ አይደለም። በዚህ አዋጅ መሰረት ግብር የመከፋይ የሚባለው ግብር የመክፈል ግዴታ የጣለበት ሰው ነው because ገቢ ሊኖረው ይገባል እንዳልኳችሁም ግብር ለመክፈል እንዳልኳችሁ ቀድም የታክስ ፕሪንሲፕሎች ምን ነው ቻፕተር 2 ላይ እናየዋለን ቢያሰር አንድ ግብር መርሆ ምንድነው መርሆች ስላሉት ነው። ስለዚህ ግብር ከፋይ ማለት የግብር የመክፈል ግዴታ የጣለበት ሰው ነው ይላል በገቢ ግብር አዋጃችን። ምንጭ ይሄን ምንጭ እንዳልኳችሁም ሶርስ መኖር ስላለበት የፌደራል የገቢ ግብር አዋጅ ቁጥር 979/2008 እና የታክስ አስተዳደር አዋጅ ቁጥር 983/2008 ላይ ነጋሪት ጋዜጣ ላይ የወጣውን ማየት ትችላላችሁ ወይ ብራና ሰላም ላይ ይሄን ቡክ ማግኘት ትችላላችሁ ቢያስባለሁ። ስለዚህ ኔክስት ፓርት ስንሄድ እዚጋ ታክሴሽን የቀጠለ ነው። ከዛው በአገራችን ኢትዮጵያ በታክስ በአገራችን በኢትዮጵያ በየስራተ መንግስቱ እንግዲህ ብዙ ስራቶች አልፈናል ከንጉሳዊ ስራት ከዛ ደርግ ከዛ ፌደራል ሲስተም የሃዲግ ያለፈው የስራቶች አልፈናል። ስለዚህ በአገራችን ኢትዮጵያ በስራተ መንግስቱ በየወቅቱ የመንግስት አላማ ለማስተናገድ የተለያዩ የግብርና የታክስ ጎች ስራ ላይ እንደዋሉ የታክስ ጽፎች የሚያስረዱ ሲሆኑ ዘመናዊ የታክስ ስርዓትና አስተዳደር የተጀመረው ከኢጣሊያ ወረራ ማብቃት በኋላ የታክስ ጎች በነጋሪት ጋዜጣ እየታተሙ መውጣት ሲጀምሩ ነው ማለት ይቻላል። ስለዚህ እንዳልኳችሁም ታክሴሽን ኢትዮጵያ እንደ ሂስትሪ ከኢጣሊያ ወረራ በኋላ ነው የተጀመረው በነጋሪት ጋዜጣ ነው እንዳልኳችሁም አዋጆች በነጋሪት ጋዜጣ ታውጆ ነው ከታወጁ በኋላ ነው ህግ የሚጸኑት ማለት። ስለዚህ ይሄም በ1934 ዓመተ ምህረት ሰለመሬት ግብር አከፋፈል የወጣ አዋጅ ቁጥር 8/1934 በ1936 ዓመተ ምህረት ከስራዎች ሁሉ ግብር እንዲከፈል አዋጅ ቁጥር 60/1936 ወጥቶ ሲሰራበት ቆይቷል በ1953 ዓመተ ምህረት ማለት። ስለዚህ የኢትዮጵያ ታክስ ስርዓት የተጀመረው እንዳልኳችሁ መንግስት እንደ ገዢ ሆኖ በስርዓት መጀመሪያ ሰብስቦ የጀመረው በጣሊያን ከኢጣሊ ዘመናዊ ታክስ ስርዓትና አስተዳደር የተጀመረው ከኢጣሊ ወረራ በኋላ ማብቃት በኋላ የታክሶች በነጋሪት ጋዜጣ ታውጆ እንደተጀመረ ታሳቢ መደረግ አለበት ማለት ነው። ስለዚህ የኢትዮጵያ ታክሴሽን በዚህ አሁን ያልኳችሁ በ1930 ዓመተ ምህረት ስለመሬት ግብር አከፋፈል የወጣ አዋጅ ቁጥር 8/1934 በ1936 ዓመተ ምህረት ከስራዎች ሁሉ ግብር እንዲከፈል አዋጅ ቁጥር 60/1936 ወጥቶ ሲሰራበት ቆይቷል። ስለዚህ ይሄም ምንጫቹ እንደ የትነው በዚህ ጋር ተቀስኩላችሁ የፌደራል የገቢ ግብር አዋጅ ቁጥር
ስለዚህ ይሄኛው አማርኛ ፓርት ነው ግን የእንግሊዝኛም ፓርት ምኖራል ሌላ የታክስ ምነት ነው ታክስ ምንድን ነው ነው እንግዲህ ታክሴሽን ኢትዮጵያ እየቀጠለ ነው ያለው ሶሪ ስላይድ 3 ላይ ደርሼ ያለሁኝ የታክስ ምነት ስናይ ታክስ ለመንግስታዊ ተግባራት ማከናወን የሚያስፈልግ ገቢ ለማግኘት በግ መሰረት የህብረተሰብ አባሎች የሚሳተፉበት ልዩ ልዩ ኢኮኖሚ እንቅስቃሴዎች ላይ በመንግስት የሚጣል ሲሆን ዜጎችም ለህዝብ ጥቅም የበኩላቸውን አስተዋጽኦ የሚያደርጉበት የገቢ ምንጭ ነው ይላል። ስለዚህ ታክስ ለመንግስታዊ ተግባራትን እንዳልኳችሁም በፌደራል ገቢ ግብር በፌደራል ስር ያሉ ብዙ ተቋማት አሉ። እነዚህ ሁሉ ለማስተዳደር ስለዚህ ግብር መሰብሰብ አለበት because ታክስ ከተሰበሰበ እነዚህ ሁሉ ሰራተኛ እንዳልኳችሁ ውጭ ጉዳይ ሚኒስተርን በለው ትልቅ ተቋማት በፌደራል ደረጃ ያሉት ምንላቸው ግድ ሊያስተዳድር መንግስታዊ ተግባራትን ለማከናወን ግድ ምን ያስፈልጋል በግ ገቢ ለማግኘት በግ መሰረት እነዚህ እንዳልኳችሁ የተጣሉ ነገሮችን ለማስተዳደር ግድ ገቢ ምንጭ ያስፈልጋል ማለት ስለዚህ የበኩላቸውን አስተዋጽኦ የሚያደርጉበት የገቢ ምንጭ ነው ይላል ታክስ የመጣልና የማስከፈል ስልጣን ያለው መንግስት ብቻ ነው ስለዚህ ጋር በጣም ማወቅ ያለብን እንዳልኳችሁ በግ ተወካዮች ምክር ቤት ህግ ያወጣል ስለዚህ ማንኛውም ሰው ተነስተው ማንዴት ሊኖረው አይችልም ታክስ የመሰብሰብ ስልጣን ያለው የመጣልና የማስከፈል ስልጣን ያለው መንግስት ብቻ ነው ለዋይለውነት ያለው በህዝብ ተመረጠ መንግስት ብቻ ነው ታክስን የመጣልና የማስከፈል መብት ያለው የሚለው ማወቅ አለብን ማለት ነው ስለዚህ ማንኛውም ሰው ተነስቶ ታክስ ሊሰበስብ አይገባ ማለት ነው ሌላ በሌላ በጥል በትንሹ አገላለጽ ለመግለጽ in a simple term ይላል እኔ በቀላል ቃላት ለመግለጽ taxes financial charge or compulsory levy imposed on an individual or legal entity by government ይላል እንዳልኳችሁም ከላይ በመንግስት መጣል አለበት እንደሚለው ሁሉ እዚህ ጋር tax ማለት financial charge የሚደረግ ገቢ ከሚያገኝ ሰው charge የሚደረግ impose የሚደረግ ግዴታ የሆነ በindividual በግለሰብ ወይም ደግሞ legal entity ህጋዊ ሰውነት ባላቸው በመንግስት የሚጣል ነው ይላል ይሄም እንዳልኳችሁም የፌደራል የገቢ ግብር አዋጅ ቁጥር 979 2008 እና የታክስ አስተዳደር አዋጅ ቁጥር 983 ላይ መመልከት ትችላላችሁ በያስባለሁኝ ምናልባት እዚህ ጋር በጣም ሲሪየስ ነገርም ስለሆነ ነው እዚህ ጋር በጣም አትኩሪ ያሳውተኝ ብዙ ክፍተቶች እንደ ግብር ከፋይ በኢትዮጵያ ብዙ ክፍተቶች አሉ ታክስ ፔሮች ብዙም ጋፕ አለባቸው ብዙ ጥናቶች እንደሚያሳዩት ቴስቶች እንደሚያሳዩት የገቢ ግብራጁ ማጥም የራሱ የሆነ ክፍተት ቢኖረውም ወደ ኋላ ያይላችኋል ቻምበር ኦፍ ኮሜርስና ኢትዮጵያ ኔትወርክ ኮሚኒቲ የሚባል የሆነ ፐብሊሽ ያደረጉት ዶክመንት ነበርና ማጥም ኮንሰልቴሽን ተደርጓል ማንኛውም ግብር ከፋይ ታክስ ስራት ውስጥ ይገባው እንዳልኳችሁም በልምድ ነው አብዛኛው ኢትዮጵያ ነጋዴዎች ወይም ንግዱ ማህበረሰብ በልምድ ነው የሚነገደው ግን ታክስ ህጉን አውቆ ተግባራዊ አድርጎ ስላልሆነ ብዙ ጋፖች አሉ። ኦሬዲ በታክስ ገቢ አዋጁም እንዳልኳችሁም ኮንሰልት ተደርጎ ማለትም በደንብ ዕውቀት ተሰጥቶት አይደለም የታክስ ወደ ታክሱ የሚገባውና በልምድ ነው ወንድም ወይ ነጋዴ ይሆናል ወይ ማዘር ወይ ሲስተር እንዲያለ በትሬንድ የሆነ ነገር ነውና የገቢ ግብር አዋጁ በደንብ ታውቆ ቢነግድ አንድ ሰው ፕሮፌሽናልና በጣም ውጤታማ ይሆናል ብያለሁ አስባለሁ። ስለዚህ እዚህ ላይ በደንብ ክፍተት ስላለ እዚህ ላይ ጥንካሬ ንግዱ ዓለም ላይ ለምባት የምታስቡ ወንድሞች እናቶች ካላችሁ እዚህ ላይ በደንብ ገቢ ግብር አዋጁን አውቃችሁ ቢሆን መክራለሁ። ስለዚህ ማጠቃለያ ስናጠቃለው የዚህኛው ፓርት ታክሴሽን ኢትዮጵያ ስለዚህ መጀመሪያ ቢዝነስ ኮሚኒቲ አሁን እንዳልኳችሁ ቢዝነስ ኮሚኒቲ ትሬኒ አሁን ሰልጣኞች ወይም ደግሞ እንደመጀመሪያ any participant እንደዚህ ተሳታፊ ሆናችሁ on this part በዚህኛው ሴሽን ያየነው ስለ ታክሴሽን አይተናል ግብር ምንድነው የሚለው ሂስትሪ አይተናል ኢትዮጵያ ውስጥ ከጣሊያን ወረራ በኋላ እንደጀመረች በገቢ ግብር አዋጅ እንድትነገገ አይተናል ሪሰንትሊ ታክሲ ሰሚት ኢትዮጵያ አሁን ላይ ምንድነው የሚመስለው 979/2008 ኦሬዲ ማንኛውም ግብር መከፈል ገቢ የሚያገኝ ሰው ግብር መከፈል አለበት የሚለው አይተናል ሌላ ታክሲስ ኢምፕሊመንትድ ባይ ዘ ሎ ሌላ ምን አይተናል እዚህ ጋር ታክስ በመንግስት ነው የሚጣለው በህግ ነው የሚጣለው ታክሲስ ኢምፕሊመንትድ ባይ ዘ ሎ በህግ ነው የሚጣለው ማለት ነው ስለዚህ ዝም ብሎ በተለምዶ አይጣልም በህግ ሬቱ አማውንቱ ገቢው በዚያ ሬት ነው ተብሎ
fixed ተደርጎ ይወጣል ማለት ነው። ስለዚህ ወጥ ነው ኮንሲስተንሲ ነው ፕሪንሲፕሎቹ ወደ ኋላ እናያለን። ታክስ ምንድነው ፕሪንሲፕል ያለው? ሌላ ፌለር ቱ ፔ ታክሲስ ፓኒሽብል ባይ ዘ ሎው ይላል ማለትም ግብር ባለ መክፈል ወይ ግብር መክፈል አቅም ኖሮት ግብር ተጥሎበት አለ መክፈል ደግሞ ምን ያስጠይቃል? በግ ያስጠይቃል ወንጀል ነው ይላል። አሁን ሌላ ምን ያያቸው ፓርቶች ነው ነው ኢንቬሽን ምን እንላቸው አለ ታክስ ማጭበርበር ታክስ አቮይዳንስ ታክስ መሰወር ምን እንላቸው ፓርቶች አለ። ስለዚህ ፌለር ቱ ፔ ታክስስ ኢስ ፓኒሽብል ባይ በግ ያስቀጣል የሚለው ስለዚህ ፌደራል ግብ ይግብራዎች የራስ ሆነ የመቀጫ ድንጋጌዎች አሉት ማለት ነው። ግዴታዎችን መብቶች እንዳለ ሆኖ ድንጋጌዎች አሉት ነው። ሌላ ማየት አለብን በየማስበው እዚህ ጋር እንደ ዋንኛ ፔት ሰንጠረዥ ማለትም ዓለም ላይ ሁለት አይነት ታክስ ስርዓቶች አሉ ነው የሚለው። ሰንጠረዥ ወይም ደግሞ ስኬጁላር የታክስ ስርዓት የሚባለው አንድ ግብር ከፋይ የሚያገኘውን ገቢዎች ሶሪ ዲስተርብ አድርጌያቸዋለሁኝ ይቅርታ አላለሁኝ እንትን ገብቶብኝ ነው ሶሪ። ለዚህ ወይም ደግሞ ሰንጠረዥ ስኬጁላር የታክስ ስርዓት የሚባለው አለ። የግብር የሚከፋይ ማንኛውም ገቢዎች አይነት በመደብ ለእያንዳንዱ የገቢ አይነት በሰንጠረዥ የተቀመጠ